ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሰባሰብናቸው መረጃዎች ከዚህ እንደሚከተሉ ማቅረብ ጀመርን። ዋናውናዎቹን በቅድሚያም በባህር ዳር የቦምብ ፈንዳታ ደርሷል። በላሊበላ ኤርፖርት አቅራቢያ ደግሞ በከባድ መሳሪያ ጭምር የታገዘ የተኩስ ልውውጥ መደረጉ ተሰምቷል። የወልዲያ ከተማ አስተዳደር በአንጻሩ ጸጉረ ልውውጦችን ተከታተሉ የሚል ማሳሰቢያ ሰጥቷል። የክልሉን ጉሎ የተመለከተ ሪፖርት ተዘጋጅቷል። የብልጽግናው መንግስት የሐሰተኛ መረጃና የጥላቻ መልእክቶች ሰራዊትን በተመለከተ ቢቢሲ ያወጣው የምርመራ ሪፖርት መነጋገሪያ ሆኗል። ይህን ተከትሎም ኢትዮ ፎረም በዚህ ሰራዊት ላይ ያደረገውን የግምገማ ሪፖርት ሰነድ አግኝቷል። በዚህ ሪፖርት ላይ ደግሞ 28500 የፌስቡክ አካውንቶች በአዲስ አበባ ብቻ ስለመሰማራታቸው የሚገልጽ ሐተታ ሰፍሯል። ሰነዱን ተመለከቱታላችሁ። መንግስት ለአይኤምኤፍ ያቀረበው ጥያቄ በድጋሚ ሳይሳካ ተራዘመ። የአይኤምኤፍ ዳይሬክተር ወደ አሜሪካ ከተላኩት የብልጽግና ሚኒስትሮች ጋር ተቀምጠው መነጋገርን ሳይፈቅዱ ቀርቷል። ከምንጮቻችን የተገኘው መረጃ ይቀርባል። የክልሉ የቢሮ ኃላፊዎች ከስልጣን ተባረሩ። የሰላምና የጸጥታ ቢሮ ኃላፊውን ጨምሮም በተባረሩት ላይ አዳዲስ ሹመቶችም ተሰጥቷል። ሌላኛው መረጃችን ነው። በታችኛው የትምህርት እርከን ላይ ትኩረት ሰጥቼ እየሰራሁ ነው የሚለው የብልጽግናው መንግስት ከሚያስተምራቸው የሁለተኛና ሶስተኛ ክፍል ተማሪዎች ውስጥ 56 በመቶዎቹ ምንም አይነት ቃል ማንበብ የማይችሉ ስለመሆናቸው ጥናት አረጋገጠም። ሰሙታላችሁ። አነጋጋሪው የሰሜን ኮሪያ መሪ ኪም ጆንግ ኡን አዲስ ሙዚቃቸው ተለቀቀም። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሁንላችሁ። የሴራር ካፕ የደም መንበር አሁንም በአማዞን እና በ49ሺ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት ቤስት ሴለር ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራር ካፕ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ። መንግስት በሐሰተኛ መረጃ ስርጭትና በጥላቻ መልእክቶች ላይ የሚሰሩ 28500 የፌስቡክ አካውንቶችን በአዲስ አበባ ብቻ ማሰማራቱ ታወቀ። የሚዲያ ሰራዊት የተባለው የፕሮፓጋንዳ ኃይል እስከ መንደር የሚደርስ መዋቅር እንዳለውም ተገልጿል። የፌስቡክ ኩባንያ በበኩሉ የብልጽግናው አገዛዝ የሚዲያ ሰራዊት በማለት ያሰማራቸው ሐሰተኛ አካውንቶችን ስለመዝጋቱ አሳውቋል። አገዛዙ የውሸት መረጃ የሚያሰራጩ፣ የጥላቻ ንግግርን የሚያከፋፍሉና የብልጽግናውን መንግስት የሚያወድሱ የሚዲያ ሰራዊት ሲል የሚጠራቸው በሐሰተኛ ስም ጭምር የተከፈቱ በርካታ ገጾች መኖራቸውን ቢቢሲ በምርመራ ሪፖርቱ ካጋለጠ በኋላ መነጋገሪያ ሆኗል። በሚዲያው ሪፖርት ላይ የብልጽግና ጽፈት ቤት የሚዲያ ሰራዊት የለኝም ብሎ ቢክድም፣ ኢትዮ ፎረም ግን በፓርቲው የሩብ ዓመት ሪፖርት ላይ ይህ የሚዲያ ሰራዊት የተባለው የፕሮፓጋንዳ ክንፍ የፈጸማቸውና ያልፈጸማቸው ተግባራትን የሚገመግምና የሚያትት ሰነድ ደርሶታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አመራሮችን፣ የህወሓት ባለስልጣናትንና መሰል አካላትን በማጠልሸት የብልጽግና አመራሮች በተለይም ከንቲባ አዳነች አቤቤና ጠቅላይ ሚኒስትር አብይ አህመድን በማወደስ ላይ የተመሰረተ ስራ እንዲሰራ የተሰማራው ይህ የሚዲያ ሰራዊት ያገዛዙ ቅንጡ ፕሮጀክቶችን የሚያደንቁ ጽሁፎችን የማጋራት ኃላፊነት የተጣለበትም ነው። የሚዲያ ሰራዊት በሚል ስም የሚጠራው ይህንን ዘመቻ በሐሰተኛ ስም የሚያከናውኑትም ከ28500 በላይ አባላት እንዳሰማራ ከአዲስ አበባ ብልጽግና ፓርቲ የሩብ ዓመት ሪፖርት ላይ ኢትዮ ፎረም ተመልክቷል። እነዚህ ከ28500 በላይ የሚደርሱት አባላት እስከ መንደር መዋቅር እንዳላቸው ከወራት በፊት የወጣው የሩብ ዓመት የፓርቲው ሰነድ ያመለክታል። በተቋም ደረጃ ከ1500 በላይ የሚዲያ ሰራዊትና በአደረጃጀትም እስከ መንደር አመራር አባልና ደጋፊን ጨምሮም በ10ሺዎች የሚቆጠር የሚዲያ ሰራዊት ፈጥረን ህዝብ ላይ ለመድረስ መስራት ችለናል የሚለው ይኸው የብልጽግናው የሩብ ዓመት ሪፖርት ሰነድ የፌስቡክ፣ ትዊተር፣ ቴሌግራም፣ ዋትሳፕ፣ ኢንስታግራም፣ ቲክቶክ እና ዩቲዩብ የመሳሰሉት የማህበራዊ መረጃ ሚዲያዎችን በመክፈት ወደ ስራ የተገባ ስለመሆኑ ገምግሟል። የብልጽግናው
አማራሮች እንዲ ባለመልኩ በአዲስ አበባ ብቻ 28500 የማህበራዊ ሚዲያ ፕሮፓጋንዳ ኃይል ቢያሰማሩም የፌስቡክ እናት ኩባንያ የሆነው ሜታም በዘመቻ መልክ የሚደረጉ አሳሳች የማህበራዊ ሚዲያ እንቅስቃሴ የሚያደርጉና ሐሰተኛ አካውንቶችን በመጠቀም በኢትዮጵያ መንግስት የፌስቡክ ልጥፎች ላይ ብዛት ያላቸው አውንታዊ አስተያየቶችን ወይንም ኮሜንቶችን መስጠታቸውን ባደረገው ምርመራ እንደደረሰበት ይፋ አድርጓል። ይህ ድርጊት የሜታን ሐሰተኛ ባህሪ ፖሊሲን እንደሚጥስ የገለጸው ኩባንያው በዚህ ምክንያት የአካውንቶችና የገጾች ስብስብን ማስወገዱን ነው የገለጸው። የፌስቡክ ባለቤት ሜታ ከኢትዮጵያ መንግስት ጋር በተያዙ እንዲህ አይነት የፌስቡክ ገጾች ላይ እርምጃ ሲወስድ ያሆኑ የመጀመሪያው አይደለም። በትግራይ ጦርነት በተጀመረው 2013 የኩባንያው የተቀናጀ ሐሰተኛ ባህሪ ፖሊሲን የጣሱ ያላቸውን 62 የፌስቡክ አካውንቶች፣ 49 ገጾችና 26 ግሩፖች እንደተወገዱ አሳውቆም ነበር። የታገዱ አካውንቶች፣ ገጾችና ግሩፖች ሲያጋሯቸው ከነበሩት መልእክቶች መካከልም ብልጽግና ፓርቲና ጠቅላይ ሚኒስትር አብይ አህመድን የሚመለከቱት እንደሚገኙበት ሜታ ሰኔ 2013 ላይ ባወጣው መግለጫ ማሳወቁም አይዘነጋም። ሜታ ባደረገው ምርመራ ከዚህ ድርጊት ጀርባ የሚገኙት ግለሰቦች ከኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ጋር ግንኙነት ያላቸው መሆኑን እንደደረሰበትም አሳውቋል። ፌስቡክ የጥላቻ መልእክት ጽፈዋል በሚል በትግራይ ጦርነት ወቅት ካንሰሮችን የማጥፋት ዘመቻ እናካሄዳለን በማለት ያሰፈሩትን የራሳቸውን የጠቅላይ ሚኒስትር አብይ አህመድን የፌስቡክ ፖስት ጭምር ነው ያስወገደው። ይህ በምስሉ ላይ የሚታየው የብልጽግና ፓርቲ የሶስት ወራት የስራ አፈጻጸም ሪፖርት እንደሚለው ከሐምሌ 2015 እስከ መስከረም 2016 ባሉ ሶስት ወራት ውስጥ ብቻም በወረዳዎች፣ በክፍለ ከተሞችና በከተማ ደረጃ በጥቅሉ ከ1500 በላይ በማህበራዊ ሚዲያዎች ላይ ሐሰተኛ መረጃዎችን፣ የጥላቻ ንግግሮችንና የብልጽግናው የፕሮፓጋንዳ መረጃዎችን የሚያሰራጩ ሰዎች ሰልጥነው ተሰማርተዋል። ከዚህ በተጨማሪም ሪፖርቱ በጎ አክቲቪስቶችን ማደራጀት እንደሚገባ ይገልጽና በርካታ ተከታይ ያላቸውና በራሳቸው አቅም አጀንዳ ፈጥረው መጻፍና መታገል የሚችሉ በጎ አክቲቪስቶች በወጣው መስፈርት መሰረት በመመልመልና በራስ አቅም ስልጠና በማዘጋጀትና በመሸለም በማህበራዊ ሚዲያ ላይ እንዲሳተፉ ማድረግ ተችሏል በማለትም ይገልጻል። በዚህ ተግባር ላይ ያልተሰማሩ አመራሮችን መገምገም እንደሚያስፈልግም ያስቀምጣል። በባህር ዳር የቦምብ ፍንዳታዎች ደርሷል። በላሊበላ ኤርፖርት አቅራቢያ ደግሞ ከባድ መሳሪያ ጭምር ጥቅም ላይ የዋለበት የተኩስ ልውውጥ መደረጉ ተሰምቷል። በወልዲያ ከተማ አስተዳደር በአንጻሩ ጸጉረ ልውጦችን ተከታተሉ የሚል ማሳሰቢያ ተሰጥቷል። የአማራ ክልል ጸጥታ መደፍረስ አሁንም እንደቀጠለ ሲሆን በከተሞች ውስጥ የሚደርሱ የቦምብ ፍንዳታዎች ደግሞ ሰብአዊ ጉዳትን በማስከተል ላይ ናቸው። ተደጋጋሚ የቦምብ ፍንዳታዎችን በማስተናገድ ከሚጠቀሱት ከተሞች መካከል ደግሞ ርዕሰ መዲኗ ባህር ዳር ተጠቃሽ ናት። አሁንም ይህ የቦምብ ጥቃት በከተማ ዳግማዊ ምኒልክ ክፍለ ከተማ አካባቢ መፈጸሙ ተነግሯል። ሀያት ፔንሲዮን ተብሎ በሚጠራው አካባቢ የደረሰው የቦምብ ጥቃት ኢላማና ያደረሰው ጉዳት ግን በውል አልታወቀም። ላሊበላ ከተማ ደግሞ በአቅራቢያው የከባድ መሳሪያ ድብደባ ሲፈጸም ነው የዋለው። የታሪካዊና ሃይማኖታዊ ቅርሶች መገኛ በሆነችው በዚች ከተማ ዙሪያ የሚፈጸሙ የከባድ መሳሪያ ጥቃቶች እንዲቆሙም፣ በንዝረት ጭምር ጉዳት እየደረሰባቸው ያሉ ቅርሶችም ከጥቃት እንዲጠበቁ ጥሪዎች መቅረባቸው ቢቀጥሉም ሰሚ ያገኙ አይመስልም። በተለይም ከትናንት ጀምሮ በከተማ ሹምሻ ኤርፖርት ጀርባ ባሉ የላሊበላ አዋሳኝ ስፍራዎች የፋኖ ኃይሎች ይገኙባቸዋል ወደ ተባሉ አካባቢዎች የከባድ መሳሪያ ድብደባዎች ሲደረጉ እንደሚሰሙ ነዋሪዎች አረጋግጧል። ሌላኛዋ የክልሉ ከተማ ደግሞ ወልዲያ ናት። በዚች ከተማ በማረሚያ ቤቱ እንደዚሁም በፖሊስ ጽፈት ቤቶች ላይ ተደጋጋሚ ጥቃቶች ሲፈጸሙ ይስተዋላሉ። በተለይም በቅርቡ ደግሞ በራያ አላማጣ ከተፈጠረው ክስተት በኋላ በርከት ያሉ ተፈናቃዮች ገቡባት ከተባሉ ከተሞች መካከል አንዷ ናት ወልዲያ። የብልጽግና የአካባቢው አስተዳደር ታዲያ ጸጉረ ልውጦችን ጠብቁ የሚል ማሳሰቢያ በከተማዋ ለኗሪው ሲሰጥ ተስተውሏል። ዜጎች በገዛ ሀገራቸው እንደ ጸጉረ ልውጥ መቆጠር መንግስታዊ አዋጅ የተደረገው ገና ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት ጊዜ ጀምሮ ነው። የብልጽግናው መሪ ጸጉረ ልውጦችና የቀንጅቦችን ተከታተሉ በማለት ኢትዮጵያውያንን ያጠቁ ዘንድ የሰጡት ትዕዛዝ ወደ ታች ወርዶ የከተማና የወረዳ አስተዳደሮች ይህንን ሲናገሩ፣ እንደዚሁም ሰሞኑን እንደታየው ሁሉም ወጣቶች አባትን ከበው ሲያዋክቡና ሲደበድቡ መመልከት የዚህ መንግስታዊ ፕሮጀክት ውጤት ነው። የሆነው ሆኖ በአማራ ክልል የሚደረጉት ውጊያዎች አሁን መቆሚያ አላገኙም። በክልሉ ርዕሰ መዲና ባህር ዳር አቅራቢያ አንዳስ አካባቢ ዛሬ የተኩስ ልውውጥ ሲደረግ ነው የዋለው። በሰሜን ወሎ ዞን በርካታ ቁጥር ያላቸው የአድማ ብተና አባላት ሚሊሻዎችንና ፖሊሶችን እያስኮበለሉ ያሉ የፋኖ ኃይሎች ላይ እርምጃ ይወስዱ ዘንድ ተልከው አራዶን በተባለ ስፍራ ላይ ድንገተኛ ጥቃት ተከፍቶባቸዋል። በዚህም ሳቢያ በደርዘን የሚቆጠሩ
የተቆጠሩ ተገድሏል። በሰሜን ሸዋ ዞን አጣያ ግራቢያ በርግብ ያካባቢም በማክላይ ጎንደር ጫንድባ ላይ በመስራቅ ጎጃም ደጀን ወረዳ የትኖር አግራቢያም ሌሎች የተኩስ ልውውጦች የተደረጉባቸው ቦታዎች ናቸው። የክልሉን ቀውስ የመፍታት ፍላጎትም ፖለቲካዊ ዝግጁነት የሌለው አገዛዙም በየለቱ አምራች ዜጋ እየተከተፈ ሲቀጥል የአዲስ አበባና ዙሪያው ጥበቃና ፍተሻ ላይ አተኩሮ ይገኛል። የብልጽግናው መንግስት ለአይኤምኤፍ ያቀረበው ጥያቄ በድጋሚ ሳይሳካ ተራዘመም። የአይኤምኤፍ ዳይሬክተር ወደ አሜሪካ ከተላኩት የብልጽግና ሚኒስትሮች ጋር ተቀምጠው ለመነጋገር ሳይፈቅዱ ቀርቷል። የብልጽግናው መንግስት ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ጋር ሲያደርገው የሰነበተው የአዲስ አበባው ድርድር ያለምንም ስምምነት የተበተነው ከሳምንታት በፊት ነው። የዚህ ድርድር መቋጫ ይሆናል ተብሎ የተጠበቀው የዋሽንግተኑ ስብሰባም ባለፉት ሁለት ቀናት ቢደረግም ያሰበውን ውጤት ማላስገኘለትም። የፓሪስ ክለብ አበዳሪ ሀገራት ያስቀመጡለት የዘጠና ቀናት የብድር መክፈያ ጊዜ ቀነ ገደብም እየተቃረበ ነው። ቻይና ለጠየቀችው የብድር መክፈያ ጊዜ መያዣ ይሆን ዘንድም ከሰሞኑ ከዚህ በፊት ተባሮ የነበረ የቻይና ኩባንያም የኡጋዴኑ የተፈጥሮ ጋዝ ሀብትን በ725 ሚሊዮን ዶላር እንዲሰጠው ስለመደረጉ መዘገባችን ይታወሳል። ያሉትን ሀብቶች እየሸጠ ከባድ መሳሪያዎችን እየሸመተ ህዝቡ ጋር የሚዋጋው አገዛዙም የውጭ ምንዛሬ አጣብቂኝ ውስጥም ገብቷል። ከአይኤምኤፍ የ3.5 ቢሊዮን ዶላር ብድርን ለማግኘት ከፍተኛ ጥረት ላይም ነው። እንዲያም ሆኖ በየትኛውም የዓለም ሀገር ላይ ባልተለመደ ሁኔታም አይኤምኤፍ ቅድመ ሁኔታዎችን እያስቀምጠም ከአንድ ዓመት ከስድስት ወራት በላይ ጊዜ ፈጀ ድርድርን እያደረገ ነው። አንዳንዶች የድርድር ጊዜ ወጪዎች ከብድሩ መጠን ጋር እየተቀራረቡ ነው ማለታቸውም ለዚህ ይመስላል። ብልጽግና ከፍተኛ ተስፋ ጥሎበት ወደ አሜሪካ የተደረገው የነ አህመድ ሺዴ ጉዞን በድጋሚ ያለ ውጤት ነው የተመለሰው። የአይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጃቪያ ጋር ቁጭ ብለው ለመነጋገር ያሰቡት የብልጽግናው ሚኒስትሮች ያን እድል አላገኙም ይላሉ የስብሰባው ተሳታፊ የነበሩ ምንጭ። ዋና ዳይሬክተሯ ከስብሰባው ሲወጡ ጠብቀው የገንዘብ ሚኒስትሩ አህመድ ሺዴ ለማነጋገር ሞክረዋል ያሉት ምንጩም የጠየቅናችሁ ሪፎርምን ምን አደረሳችሁት? በቅድሚያ እሱን ጨርሱ የሚል ጥያቄ ከዋና ዳይሬክተሯ እንደቀረበ ነግረውናል። ከተላኩት የብልጽግናው ሚኒስትሮች ጋር ቁጭ ብለው ለመነጋገር ፈቃደኛ ያልሆኑት እኒህ ዳይሬክተር የደረሱበትን ቁጭ ብለው ለማስረዳት ግን ቴክኒካል ኮሚቴን እልክላችኋለሁ ብለው በዛም መሰረት ዳይሬክተሩ አከላኩላቸው የአይኤምኤፍ ቴክኒካል ኮሚቴ አባላት ጋር ነው ንግግር የተደረገው ሲሉ አክሏል። ይህንን የት ደረሳችሁ ሪፎርሙን ጥያቄ ተከትሎም ወደ 4 ኪሎ ሚኒስትሮች ያቀረቡትን ሪፖርት መነሻ በማድረግ ትናንት አዳዲስ መግለጫዎች ከቤተ መንግስት እንዲሰጡ መደረጉንና የውጭ ባለሀብቶች በችርቻሮ ንግድ ላይ ጭምር መሳተፍ ይችላሉ የሚለው መመሪያ በመገናኛ ብዙሃን ይፋ እንዲወጣ መደረጉን አንስቷል። ብልጽግና ከ50 ዓመታት በኋላ ለመጀመሪያ ጊዜ በሀገሪቱ የሚተገበረውን ይህን ህግ ሊያስፈጽምም ትናንት ይህ መግለጫ እንዲሰጥ ያዘዘው ከዚህ በመነሳት ነው። በአሜሪካ የኢትዮጵያ ኤምባሲ ደግሞ የብር የመግዛት አቅምን አዳክሙት የሚለው ጉዳይ ተነስቶም ውይይት ተደርጎበታል ሲል አምኗል። ከጥቂት ወራት በፊት የብሔራዊ ባንክ ገዥው ማሞ ምህረቱ የብር የባንክና የጥቁር ገበያው የመግዛት አቅምን ለማቀራረብ ሊሰራ ነው የሚባለው ውሸት ነው ብለው ነበር። አሁን የብልጽግናው መንግስት በዛው መንገድ ላይ መሆኑን በኤምባሲው በኩል ውይይት ተደርጎበታል ሲል አምኗል። ይህ ከሆነ በሀገሪቱ ወትሮንም ፈተና የሆነው የኑሮ ውድነት ወደ ቀውስ ሊሸጋገር ይችላል የሚል ስጋት ተደቅኗል። በታችኛው የትምህርት እርከን ላይ ትኩረት ሰጥቼ እየሰራሁ ነው የሚለው የብልጽግናው መንግስት ከሚያስተምራቸው የሁለተኛና ሶስተኛ ክፍል ተማሪዎች ውስጥ 56 በመቶዎቹ ምንም አይነት ቃል ማንበብ የማይችሉ ናቸው ተባለም። በአገሪቱ ካሉ የሁለተኛ ክፍል ተማሪዎች መካከል ቢያንስ አንድ ቃል ማንበብ የሚችሉ 37 በመቶ ብቻ ስለመሆናቸውን በጥናት ተረጋግጧል። የብልጽግናው መንግስት ወደ ስልጣን ከመጣ በኋላ በበርካታ አካባቢዎች ከ10 ሚሊዮን በላይ ተማሪዎች በየአመቱ ከትምህርት ገበታ ውጭ ከመደረጋቸውም በላይ እድሜያቸው ለትምህርት የደረሰ ከ6 ሚሊዮን በላይ ህጻናት ደግሞ ወደ ትምህርት ቤት እንዳይሄዱ ጦርነትና ግጭት እንቅፋት እንደሆነባቸው የሴቭ ዘ ችልድረን ሪፖርት ያሳያል። በየአመቱ ወደ 1 ሚሊዮን የሚጠጉ ተማሪዎች ወደ ዩኒቨርሲቲ እንዳይገቡ እያደረገ ያለውና በኔ ዘመን ዩኒቨርሲቲ አይገነባም ሲል ቃል የገባው አገዛዙም ይህን የማደርገው በአንደኛ ደረጃና በኬጅ ላይ ትኩረት ሰጥቼ ለመስራት ስለፈለግኩ ነው ሲል በተደጋጋሚ ይደመጣል። 30,000 ገደማ ኪንደርጋርደን ገንብተናል እኛ ባለፉት 5 አመታት። አንድም ዩኒቨርሲቲ አልገነባን። ኮንሽስ ነን፣ እዛ ዝም ብሎ እንደሆነ ገብቶናል። ታች ካልሰራን በስተቀረ ላይ ዋጋ የለው በሚል ነው። ነገር ግን 30,000 ኪንደርጋርደን የገነባ መንግስት አንዲት ዩኒቨርሲቲ ፋካልቲ ብራንች ኮሌጅ ስላልከፈተ
ስራ የሰራ የማይመስላቸው ሰዎች አሉ። መሰረቱ ላይ ስለሆነ ብልሽቱ አብዛኛው ስራ የሚሰራው ታች ነው። ጠቅላይ ሚኒስትሩ በታችኛው እርከን የትምህርት ጥራት ላይ እየሰራን ነው ቢሉም ሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት ግን ሀገሪቱ ውስጥ አሁን በትምህርት ቤት እየተማሩ ያሉት የሁለተኛና ሶስተኛ ክፍል ተማሪዎች ውስጥ 56 በመቶዎቹ ምንም አይነት ቃል ማንበብ የማይችሉ ናቸው ብሏል። አገዛዙ ስልጣን ከያዘ በኋላ ትምህርት ቤት ገብተውና ኤኬጅ ትምህርት ጨርሰው መደበኛ ትምህርት ከጀመሩ የሁለተኛ ክፍል ተማሪዎች ውስጥም ቢያንስ አንድ ቃል ማንበብ የሚችሉት 37 በመቶ ብቻ ስለመሆናቸው ጥናቱ አረጋግጧል። የቀሩ 63 በመቶዎቹ አንድም ቃል ማንበብ የማይችሉ ተብሏል። በሌላ በኩል ግማሽ የሚሆኑት የሶስተኛ ክፍል ተማሪዎችም አንድም ቃል ማንበብ እንደማይችሉ ይኸው ጥናት ይፋ አድርጓል። በዓለም አቀፍ ደረጃ አንድ የሁለተኛ ክፍል ተማሪ በደቂቃ ቢያንስ 60 የሶስተኛ ክፍል ተማሪ ደግሞ 90 ቃላትን እንዲያነብ ይጠበቃል። የክልሉ የቢሮ ኃላፊዎች ከስልጣን ተባረሩ። የሰላምና ጸጥታ ቢሮ ኃላፊውን ጨምሮ ከኃላፊነት ተሰናብተዋል ነው የተባለው። ከሁለት ሳምንታት በፊት ስንብታቸው በተነገራቸው እነዚህ ባለስልጣናት ምትክም ሰዎች መሾማቸው ታውቋል። የጋምቤላ ክልል ተደጋጋሚ የጸጥታ ችግሮች እያጋጠሙት ቀጥሏል። የኢትዮጵያ ሉዓላዊ ግዛት ተሻግረው የሚመጡ የደቡብ ሱዳን ታጣቂዎች የሚከፍቱት ተኩስ፣ በጎሳዎች መካከል የሚፈጸሙ ግጭቶች፣ እንደዚሁም በመንግስት ታጣቂዎች የሚወሰዱ እርምጃዎች ዋና ከተማዋ ጋምቤላን ጨምሮ በበርካታ ከክልሉ አካባቢዎች ስጋት እንዲፈጠርም አድርጓል። ላለፉት ተከታታይ ወራት የችግሩ መፍትሄ በሚል ባለስልጣናትን ማባረርን በክልሉ የተለመደ ጉዳይ ይመስላል። ይህ እርምጃ አሁንም ቀጥሏል። የአሁኑ እርምጃ ተወሰደ የተባለው ደግሞ የክልሉ ሰላምና ጸጥታ ቢሮ ኃላፊ ላይ ጭምር ነው። የጋምቤላ ክልል የሰላምና ጸጥታ ቢሮ ኃላፊን ጨምሮ 8 አመራሮችም ከስልጣን ተወግደዋል ሲል ዛሬ ክልሉ ያወጣው መግለጫ ላይ ሰፍሯል። ምክንያት የተባለው ደግሞ የአቅም ማነስ ነው። የክልሉ ርዕሰ መስተዳደር ኡመዱ ጁሉ ይህንን ያደረግነው የህዝቡ የሰላም የልማትና የመልካም አስተዳደር ጥያቄዎችን በአፋጣኝ ለመመለስ ነው ሲሉ ተደምጧል። ከተባረሩት ውስጥም የክልሉ የፍትህ ቢሮ ኃላፊም፣ የገቢዎች ቢሮ ኃላፊ፣ የገጠር መንገዶች ባለስልጣን ዋና ዳይሬክተር፣ የብዙሀን መገናኛ አገልግሎት ኃላፊ እንደሚገኙበት ከዚህ በፊት መዘገባችን ይታወሳል። ለእነዚህ ቦታዎች ደግሞ አዳዲስ ሹመቶች መሰጠታቸው ታውቋል። የሰሜን ኮሪያው መሪ ኪም ጆንግ ኡን አዲስ ዘፈን ለቀቁ። ዘፈኑ ኪም ጆንግ ኡን የሰሜን ኮሪያ ወዳጅ አባት በማለት ያወድሳል። አዲሱ ዘፈን ኪም ጆንግ ኡን ጦራቸውንና የተለያዩ ስፍራዎችን ሲጎበኙ የሚያሳይ ቪዲዮም ተሰርቶለታል። አነጋጋሪው መሪ አዲሱ ዘፈናቸው ባሳለፍነው ማክሰኞ የተለቀቀ ሲሆን ለመጀመሪያ ጊዜ የተለቀቀውን በፒዮንግያንግ የተገነቡ የ10,000 መኖሪያ ቤቶች ልማት ምርቃት ላይ እንደሆነ ተነግሯል። ኪም ጆንግ ኡን የመኖሪያ ቤቶች ምርቃው ስፍራ ላይ ፕሬዚደንት ፑቲን በሰጧቸው ሊሞዚን መኪና የደረሱ ሲሆን በርካታ የሀገሪቱ ዜጎችም ደማቅ አቀባበል አድርገውላቸዋል። በመቀጠልም ከሚመረቁት ህንፃዎች በአንዱ ፎቅ ላይ የምርቃን ሪባን ለመቁረጥ በተቀመጡበት ቦታም በርካታ ሙዚቀኞች አዲሱን ዘፈን እየዘፈኑ ኪምን የከበቡ ሲሆን የዘፈኑ ርዕስም ወዳጅ አባት የሚል ነው። ዘፋኞቹ በአዲሱ ዘፈን የኪም ጆንግ ኡንን ስም ደጋግመው እየጠሩ የሀገሪቱ ወደፊት ብሩህ ተስፋ እያሉ ሲያወድሱ ይሰማሉ። አዲሱ የኪም ጆንግ ኡን ሙዚቃ ይፋ ሲደረግም ርችቶች የተተኮሱ ሲሆን የኮሪያ አየር ኃይልም የአየር ላይ ትርኢት አቅርቧል። አዲሱ የኪም ጆንግ ኡን ዘፈን ቪዲዮ ክሊፕም በብሔራዊ ቴሌቪዥን ጣቢያው በማግስቱ ሲለቀቅ ነው ያለው። ለአዲሱ ዘፈን የቪዲዮ ክሊፕ የተሰራለት ሲሆን በዚህ የቪዲዮ ክሊፕ ላይም ኪም ጆንግ ኡን ሲንቀሳቀሱ እንዲታይ ተደርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ጊዜ ነው።